አራት ቀን ረሳ ደስው ይመስል ማይነሳ አርፍዶ ይመጣም በጊዜው አናዛር መነሳቱ ማይቀር ለጊዜው ነገር ቢጨላል አለቀ በቃ አይባልም ያራት ቀን ይሁን የብዙ አመት ይችላል ታምር ሊሰራበት የነገታ ብቻውን ጌታ የነገታ አህ የነገታ ታምረኛ ነው የነገታ ዘላለም ጌታ ነው እና መሳፍንት 6 ምዕራፍ 6 ቁጥር 11 ላይ ያለውን አብረን እናነባለን። ኢየሱስ ጌታ ነው። ከሁለት አነባለሁ። 6:2 የሚዲያም እጅ በእስራኤል ላይ ጠነከረች። ከሚዲያምም የተነሳ እስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግም አበጁ። እስራኤልም ዘር በዘሩ ጊዜ ሚዲያውያን ዓለም አመለቃውያን በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛ ድረስ የመንደሩን ቡቃያ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር፣ በግ ወይም በረም ወይም አያ ቢሆን አይተውም። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። 6 ላይ ዝቅ ብለን ብናነበው ከሚዲያውያን የተነሳ እስራኤል እጅግ ተጠቁ፣ የእስራኤል ልጆች ወደ እግዚአብሔር ጮው፣ እግዚአብሔር ጩኸታቸውን ይሰማል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እስራኤላውያን እንዴት አደረጉ? ወደ እግዚአብሔር ጮው። ሰብ እስራኤል ከለዋቀ ዮትዬ እስራኤላውያን በእግዚአብሔር ላይ ክፉ ድርጊትን ስለፈጸሙ፣ እግዚአብሔርን ስላሳዘኑ፣ በእግዚአብሔር ላይ ስለተነሱ፣ እጃቸውን በእግዚአብሔር ላይ ስላስነሱ፣ እግዚአብሔር ትላት ያደረገላቸው ነገር ስለረሱ፣ በእግዚአብሔር ላይ ማጉረምረምና ክፋትን ማድረግ ሲጀምሩ፣ እግዚአብሔር እንዲያደረጋቸው በእግዚአብሔር ላይ የምነሳ ስለሌለው Gracias.
ግን አንድ ቀን ሃሌሉያ ግን አንድ ቀን ግን አንድ ቀን እግዚአብሔር ጮታቸው ሰማ። አሜን። ምን ጮሶች እግዚአብሔር ጮታቸው ሰማ ባሉ ሲ እግዚአብሔር ጮታን ይሰማል ባሉ እግዚአብሔር ጮታን ይሰማል ባሉ ኢየሱስ ጌታ ነው። አሜን። ወአይ ይሁን የቆነባ ጀራ ነው። አሜን። ወአይ ይሁን የቆነባ ጀራ። አሜን። እኔ የቆነባ ኢየሱስ እየሳለ ኢየሱስ እንደዋ ኢየሱስ ኢየሱስ ብቻ ነው። አሜን። እኔ ብዶ በራሱ ላይ መስሎ መናገር የምችል
ባደናዋያ ዲያሎ ጌታ ኢየሱስ ክርስቶስ እስቲ ዲያሎ ጌታ ባሉት ባካቸው እንዲያሎ ኢየሱስ ባሉት
ምንም ነገር ከይተንከፋ ለቂሳ ከለያ ሐደ ግራ ናብሽባ ናብቲ ፓራላይዝ ላይ ምኳን ተኸሎ ኸይሉ ማለት ስለዚህ ጠዋት ተነስታ እንቢ አለኝ እግሬ ስትነኝ ንጎተስያ እግሬ አብይነት ብለ ምስበለትኒ እኔ ደግሞ አላመንኳስ ዝም ብለሽ ቤትና ጽድኝ ምናምን አልኳት አነ ድማ ስለዚህ አመንኩ በቃ የተረዳ አኽዋን ሰው ፍቅራት ፊል ተንቀሳቀስ ይልያ ስለዚህ እንትን ማነሳት አጣት በጭንቅ ነው ቤቱ ነው ያጸዳቸው ስለዚህ ናይ ባንክ ኔሮ መንግስቃስ በጣም አብይዋ ንብል ነት ቤት ጋር በጣም ሰክ ገብረ ይካለ ለዝሬ ይካለ ስለዚህ አርሙ ከስድስት ሰዓት በኋላ በጣም ፍራት ተሰማኝ አርቢ ሰዓት 6 ሽሮ በጣም ፍራት ተሰማኝ ስለዚህ ለፓስተር እንደወልኩለት
بدهريون فاستر دو يللو فاسترين سيدولنات ها سلكون سيانسال من نغر يني دمص سالسما انچ ليبلا يوتا زردو انچ نو يبلاشالي ولا حنتي دبلكو نغر كي سمعن معاك خبل عكز وتا قبليو معاز هاسيا زلو يلني لا بس هذا لا انچ ليبلا يوتا زردو انچ يبلاشالي معاك خبل عكز وتا قبلسي سخبلي عيو يلني سلازي ليجيشن شوارو باول تشيرلي اسكامت يوطا زندو توغوان توغوان سلازي نوغوان كي تبر عيوز وطا قبل شباح قبر عيوز وطا قبل توغيو يلني اندازي سلال ندقنا بتعم فرات النار كوت متا كمز مسمل كن دماء بتعمي فريحة مالج سلازي ودى بيت يمتعنا تصلي شعونا بيتنا مالجي تقليلي تنش تنكسا قصا ده دروه خليك مالسنا شعود نيشي مستنكسا قصتك لك حمتنا كده ما وينه مالك انت انا طوال صلي تنش تنكسا قصا ده زهونك شعوها بنبو ننبو قرب تنكسا قصا خمس لا خمس نبرتهم كوينه مالك ماشي انت بيت كوج مالك عقات حمام اديام كوف مبالا سينا مالك ماشي انت سلاف تشالنج كوج مالك سلاف تشالنج ልጅቷ በጣም ተሸገረች እና እዚህ ወጣ ለቤታ ሄሰ ተጸለየላት አንቺ ቆጮ ያላልች እሷን ዚያስ ቆጮ አያጋት ጸለየች እና ስለክ ፓስተር እንደነገረኝ እሷን በዛ ልጅ ካስ ካንሰር አስቆምጣው ጥላት ቦርቸር ቢያስቀምጣት ነው ያሰበግን እግዚአብሔር ቀደማለች ነው ጥይ እሳ አብዝንዳ ዘዋወረት ክጥሌ ለሐላ እንደከፈቱ ፓስተር ዝበለኔ ወሳ ደጊማ ንግራትኒ ናይ ህማም ሽኮረ ካንሰር ናይ ካንሰር ጌዲፉስ አብውል ቸርከ ከመጣ አይደለኝ ነው ስለዚህ ልጅሽ ተፈውሳለች አሁን የሚመጣ ቅዳሜ በግራ ነው ትመጣለች ወልቲ ተፈውሳና ዘበቱ አታ በግራ ተመጣለች ስለዚህ ክራሜት ተጸለይላ ስትሄድ ሽንት ቤት ቁጭ ብላ ምን ትንሽ ተፋርጋ ልትሸጅ ጀመረች ማለት ነው። አብዝ ተጸለይላ ምስከደት አብ ሐማም ቆሩ እግራ ሰይራ ሆክ ትብል ጀመረ ማለት ነው። ጧት በደንብ ሽንት ቤት ቁጭ ብላ ምን ጀመረች ማለት ነው። ለጸባይቱ በጣኒ ከመቀደማ ሆክ ይላክ ጀመረ ማለት ነው። መንገድ ግን እንቢ አላት። ክትረግስ ግን አይቃለት። ስለዚህ ሆክ ተከሰራት ማለት ነው። ለሊት አይደወለችና ልጅሽ እንዴት ናት አለች። ሽንት ቤት መግባት ምናምን አሁን ደህና ናት ግን መርጋት አልቻለችም እዛ ነው ያለችው አባት ምክንያቱም በአንድ እግሯ እንደዚህ ነው ትረግጠው እቺ ደግሞ በጣም ደከመች ደግሞ ወፍራና ልጅቷ በቃ በዚህ አንድ እግሯን በጣም ደከመች ስለዚህ አንቺ ወደ እኔ ይዘሽ ነይ አለች። ስንሄድ ወደ እነሱ ቤት ስንገባ የሆነ የትልቅ መኪና ነበረች መግባት እምቢ አለኝ ማለት ነው መግባት አልቻለ ብራሻው ወደዛ ምግብ አልቻለ ከዛ አንድ የነሱ ጎረቤት እህታችን አለች ከነሱ አባንድና ባንድ ይዛን ወደ ንጽሕ ቤት አስገባ ነው ማለት ነው። በሰንበት ንጽባሂዱ ሰንበት ንጽሕ ደውላት ላይ ትረግጻይ ካለትን ምስበልዋ ናብገዛ ይስካን እጅለኝ ምስበለትኒ ናብገዞም ዘእቱ ወደና ጸብብ ስለዘነበረ ተዓባይ መክናታ አጣይካለትን ብራሻይ ናቲና ናም ነብይ ሳሃይ ገዛክና አትሆነና አብጎረቤቱም ዘነበረ ተቆና ሐደ በሐደ ወገን ሐደ በሐደ ወገን ኮይና ናም ገዛ የቲና ናም ገዛም ሰዓተው ትድማ ስለዚህ እቤት ስንገባ አትረጥም አለችን አትረጥም ጭራሽ ጉራ መቆም አትችልም በዚህ ብቻ ነው አብገዛም ሰዓተና ፍጹም ትረግጽ አይትፈልን ያምስበለትኝ አይትረግጽን ያ ኢሊያ ማለት ስለዚህ ቁጭ ብላ ነቢ ፀሐይ በጸለይ ጀመረች ማለት ነው። ኮፊ ላሽዑ ጸለይላ ጀሚራ ከዛ ስትጸልይ በእግሯን አንዱ መርገጥ ጀመረ ማለት ነው። አሜን። በጸለይ ጀመረ ባህሩን ጀመረ ማለት ነው። አዎ ተፈውሰሻ ሂጂ አለቻ። ተፈውስኪ ኪዲላታ ወደ እንትን ወጣሽ ማለት ነው ከቤቱ ውጭ አለቻት ወጣ ካፍት ቤት ናፍታንሽ ለወጣ ማለት ነው። ሄደች እንደገና ተመለሰች ማይ አሁን ተፈውሻለሁ አለሽ ራስዋን ማለት ነው። ዶክተር እጅ ብታም ግራት ከደሚያ
አሜን ሃሌሉያ ክብር ለኢየሱስ። እኔም ከአንድ አመት በፊት ብዙ በትን ይሸገር ነበር፣ በኪንታሮት ይሸገር ነበር፣ በኦመረዴ ማለት ነው። አለም ከመ ሐደ አመት ዝኸውን ናይ ኦመረዴ ማለት ነው። شعوم عدم على المتفوزين فعند عمس بفيت الزبيت ما تتجنوا يتفوزكم المحر عمد عبس القزاء زبيتي يعني ما تفوزا سلازيك الزبيت بزو بركة أفسنا المعرسة سلازيك الزبيت بزو بركة أفسنا المعرسة